ሰላም ሰላም፣ እንዴት ናችሁ? ስሜ ሚኪያስ ይባላል። አውቶ መካኒክ ላይ ዛሬ ትንሽ ነገር የምናወራው ባለፈው ሳምንት እንዳወራኋችሁ ኤቪቴክ ፊልተር ነው። የውስጠኛውን ፊልተር እንዴት ነው የምንቀይረው? ዛሬ ደግሞ ኢንጂነር ፊልተር እንዴት እንደምንቀይር አሳያችኋለሁ። ከመቀየራችን በፊት ግን ኤር ኢንቴክ ወይም ኢንጂነር ፊልተር ከቆሸሸ ምን ምን ሊገጥመን ይችላል የሚለውን የተወሰነ ነገር ላወራችሁ ፈልጋለሁ። የመጀመሪያው ነገር ይሄ ኤር ፊልተሩ ከቆሸሸ አንደኛ እንደፈለገ መሄድ የሚገባው አየር ወደ ኢንጂኑ እንዳይሄድ ብሎክ ያደርግብናል። ሁለተኛ ነገር ትሮትል ቦዲ ወይም ይሄኛው ፓርቱ ትሮትል ባዲ ይባላል። ይሄኛው ትሮትል ባዲ በሚከፍትና በሚዘጋበት ሰዓት የሚመጣው ቆሻሻ የሆነ አየር ስለሚያቆሽሸው ሞር ጋስ እንድንሰጥ ጋሳችንን እንዲበላ ያደርግብናል። ሶስተኛው ነገር ደግሞ መኪናው የተጨናነቀ በሎንግ ታይም ላይክ ኢንጂናችንን ሉዝ ልናደርግ እንችላለን። ይሄንን ባለመቀየራችን በጣም ኢዚ፣ በጣም ቺፕ፣ በጣም ቀላል ለሆነ ነገር ጊዜያችንን ከምንሰዋ ብለን የምናደርጋቸው ዝምታ ዝም ብለን በቀላሉ የምናልፋቸው ነገሮች ሞር ወጪዎች ሊያስወጡን ይችላል። ሁለት ነገር አንደኛ ለከስተመሩ የምመክረው ነገር ቢኖር ይህንን በአመት ሁለት ጊዜ ቼክ ብናደርግ ጥሩ ነው። ሁለተኛ ነገር ደግሞ ሜቢ ለመካኒኮች እያያችሁ ከሆነ የምትከታተሉ መካኒኮች በተቻላችሁ መጠን አንድ ሰው ዘይት ሊቀይር ሊሆን ይችላል፣ የሆነ ነገር ሊሰራ ሊሆን ይችላል በሚመጣበት ሰዓት ከፍታችሁ ቼክ አድርጋችሁ መቀየር አለብህ ወይስ የለብህም የሚለውን ነገር ፊልተሩን አይታችሁ ብትነግሩት ሞር የተሻለ ነው ለዛ ሰው። አብዛኛው ጊዜ ቼክ ስለማያደርጉት ማለት ነው። እንዴት እንደሚቀየር በቀላሉ አሳያችኋለሁ። መጀመሪያ ሁለት እነዚህ ፊልተሮቹን የሚይዙልን ሁለት ሎኮች አሉ። እዚህ ጋ አንደኛው ነው፣ ሁለተኛው እዚህ ጋ አለ። አሳልኬ አነሳዋለሁ። በቃ ይሄ ነው። ተመልከች፣ ይሄ ሁለቱ ይሄኛው መጀመሪያ የነበረውን ፊልተር እንደምታዩት ኦልሞስት ብሎክ አድርጎታል። እንዳለ ቆሻሻ ነው። ይሄ እንዳለ ቆሻሻ ነው ያለው እንደምታዩት። ሶ ይሄ እንደፈለገ ወደ ኢንጂኑ ኤር መሄድ አይችልም ማለት ነው። ታዲያ በተቻለ መጠን እንዳልኳችሁ በተቻለ መጠን ቶሎ ቶሎ ብንቀይር በአመት አንዴም ሁለቴ ብናየው ለመኪናችን ደህንነት፣ ለመኪናችን ጤንነት እጅግ በጣም ወሳኝ ነገር ነው። አዲሱን አስገባዋለሁ። በዚህ ደቂቃ ውስጥ እንዲቀይረን ለምንጨርሰው ነገር ላይ ጊዜ በመውሰድ ነገሮችን ትኩረት ባለመስጠት መኪናችንን ሉዝ ልናደርግ እንችላለን። ሚኪያስ አውቶ መካኒክ። ተመቻችሁ ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ ለጓደኞቻችሁ የደውል ምልክቷን ከተጫናችሁ ደግሞ ኤኒታይም ቪዲዮዎችን አፕሎድ በማድረግ ጊዜ ይደርሳችኋል። ሚኪያስ አውቶ መካኒክ።